አሁን የመጥቀስ ምሽ ቦሚ ነው አይደለም እሱን ይፈልኩት የመጥቀስ እንዴ እንዴ እሱን እናገር ቦሚ አሁን ምን አይነት ነገር እየፈለገሽ ነው ፍቅር ያዛት ወይ ልክ ዛሬ ላንቺ እንደሚሆንልሽ ይሆነላት ነበር ወደድኩሽ የሚልሽ ሰላም ተስፋዬ ኪሩቤል ተስፋዬ ለማስቀናት ትሞክራለች ወይስ አትሞክርም በፖሚ ምን አገባሽ በሰውየው እሷ ስትወደው ስትውል ከቤቱ አልታይህ መሆኗ መቤቱ አማኑኤል አማኑኤል ተስፋዬ እና ከሼፍ የፍቅር ሰው ነኝ ብዬ ነው የማስበው። በጣም በቃ ፍቅር እወዳለሁ። ለዛ ነው ብዙ ቪዲዮዎችን ኮንተንቶችን ካያቸው ሪሌሽንሺፕ ላይ ያተኮሩ ናቸው። ውይ ሳልፈልግ ወረኛ አደረጋችሁ። ለማንኛውም ምርመራው እንደቀጠለ ነው። ይሄንን ወሬ ግን መናግራችሁ ሎሪ ሟች ነኝ ስትሉ ነው። የቀድሞ የሰላም ተስፋዬ ባለቤት አማኑኤል ተስፋዬ ብሎኩን አነሳልሽ ወይ? ምን አይነት ትዳር ይኖረኛል መሰላችሁ? በጣም ፈታ ያለ ሼፍ ዮሐንስን ከአሁን አማኑኤል ይበልጣል በፎቶ አነሳስ ነው። በቃ ቃል በቃል ባትዩ በቪዲዮ በቃ ራሳችሁ እኔ ራሳችሁ ያብራራችሁ ያብራራችሁ ተመልካቾች አይተ የቀድሞ ፍቅረኞቻቸውን ሰርግ የሚጠሩ ሰዎች ምን አይነት አስተያየት አለሽ እነሱ ላይ? እዴ ሊሆን አይችልም ሊሆን አይችልም። የምትፈሪ ሰው አይደለሽ? አይ ይሄን ያክል የሚያስፈራ ነገር አይደለም። አይደለሽ? ቼክ እናርገው እስቲ። እድሜሽ ስንት ነው? ከሰላም ተስፋዬና ከሄርመሉል ሼፍ ዮሐንስ ላይ ካድርጎልኛል። ሰላም ጤና ይስጥልን። እንደ ሸማ ቲቪ ቻናል ቤተሰቦች በሸማ ቲቪ ቆሎታይ መሰናዶ ዳግም ወደ እናንተ መጥተናል። ህብረቃል ሳሙኤል ዛሬም በሶሻል ሚዲያዎች በተለይም የሰዎችን የተለያዩ የህይወት ሚስጥሮችን በማውጣት የምትታወቀውን ብዙዎቻችሁ በሶሻል ሚዲያ ታቋታላችሁ በሶሻል ሚዲያ ስሟ ፖምን ይዘን መተናል። ፖም እንኳን ደህና መጣሽ ወደ ሸማ ቲቪ። እንኳን ደህና ቆያችሁ። ጥሪያችንን አክብረሽ ስለመጣን እናመሰግናለን። እኔም በጣም አመሰግናለሁ አክብራችሁ ስለጠራችሁኝ። ፖም ነው የቲክቶክ በብዛት ሰው የሚያቀሽ በፖም ነው። እና ትክክለኛ ስምሽ ማን ነው? ብዙ ሰዎች የሚያውቁት አይመስለኝም። እና ትክክለኛ ስምሽ ማን ነው? ፖምስ እንዴት መጣ ስሙ? ትክክለኛ ስሜ ያው ፖሚ በሚለው ነው የሚያዘው። ፖሚ በሚለው ያዙት። ግን ያው ሶሻል ሚዲያ ላይ ስመጣ ፖሚ በሚለው ሳይሆን ፖምስ በሚለው ነው የመጣሁት። አዝ አ ብራንድ ኔም እንደ ብራንድ ኔም ነበር ለመጠቀም። ሶሻል ሚዲያ ላይ ከመምጣቴም በፊት ፖምስ የሚለውን ስም ለየሆነ ስራ ፈልጌው ድረ የሚባለው ይሄ ውልና ማስረጃ አይደለም የሚባለው ይሄ ስም ስያሜ የሚሰጥበት ቦታ የለም። እዛ ሄጄ እንግዲህ ፖምስ የሚለውን ስም ይዤ ለራሴ ሌላ ስራ ለመስራት አስቤ ነበረ። ግን ድንገት ሆኖ ተይዟል። ግን አሁንም ይዤዋለሁ ፖምስ። ቲክቶክ ላይ ማንም ስለሌለ አሁን የመታወቂያ ስምሽ ፖሚ ነው አይደለም? እሱን የፈለግኩት የመታወቂያ እንዴ እንዴት እሱን እናገር። የመታወቂያ ስምሽ ማን ነው? የመታወቂያን ስሜንማ መናገር የለብኝም እኮ አይደል? አዎ እኛ አሁን ኢንቨስት ብታደርገው እንዳንቺ እንደምታደርጊ የመታወቂያ ስምሽን በፕሮሰስ ሳላውጣው ነው። መልካም እንምጣ። ቲክቶክ መቼ ጀመርሽ? ፖም ቲክቶክ 2022 ላይ 2022 ላይ መጀመሪያ አካውንት የከፈትኩት 2022 ላይ ነው። ምንም ፖስት ሳላደርግ ምናምን። ከዛ በኋላ ትንሽ ቆየሁኝ መሰለኝ ፖስት ለማድረግ ምናምን። አልተ ያንቺ መጀመሪያ የመጣሽበት ሀሳብ አሁን አንቺ የኢንቨስቲጌት ነው የምታረጊው? ይሄ በነገራችን ላይ ያው በጋዜጠኝነት ዘርፍም እኛ ሀገር ብዙ አልተለመደም እንጂ ኢንቨስቲጌሽን ጆርናሊስት አለ፣ ብዙዎች ዓለም ላይ የሚሰሩበት የስራ አይነት ነው። እና በጣም ሪስክ ያለው አይደለም? በሪስክ ደረጃ በፍርድ ቤት ደረጃ እንኳን በህግ ደረጃ ሊያስጠይቁ የሚችሉ ኢሹዎች የሚነሱበት ነው የብዛት የምርመራ ጋዜጠኝነት ብለን የምንጠራው እኛ ማለት ነው ወደኛ ስንተረጉሙ። እና አልተለመደም፣ አላየንም የምርመራ ሀሳቦችን ኮንቴንቶችን። እና መጀመሪያ አንቺ ስትሰሪ የጀመ
جمرشو بمندن نو بزيو كونتنتر وندي تساسا قمتال شي بزي كونتنت هذا اللهم يجمر كوت سجمر I think بمندن نو سجمر عند نغروش creating awareness بميلو نغروش ميت أكمونا من نغروشن information بمستات جمر كون كذابو حالا دقمو ليلا كونتنت جيمت عند كونتنت لي بزوال كوي مسالي كذا يا هابشا كومو كونتنت متاتش بزو تقبلينات مجمرى غزي ياغنيچو سو هابشا كوم لا متسرا اوبريتر نات هابشا اوبريتر رويال بومينو سموا هابشا كوم لاند اندزي اند تيليكوم اينات اوبريتر هنا متسرا غصا باهري نات نا سو عليچ ليلا دمو زو اثيوبيا لا يمتسرا اند دمو يقبلي سراتنيا عليچ اندزي انت كاركتروش بتشا غن يا ማህበረሰቡን እንትን ነው የምታሳየው ጃው ችግሮች ማህበረሰቡ ላይ ያሉ ሊፈቱ የሚገባቸው ነገሮች ምናምን ያው ትዝብቶች አይ ታሳየጣ አው ታሳያለች ቲክቶክ ላይ እንደዚህ አይነት ባገጸ ባህሪዎች ናቸው ቀጥሎ ይመጡት አው አሁንኛ ብዙዎቻችን በመናቀሽ በተለይም የሰዎችን ብዙዎቻችን በማንመለከተው አቅጣጫዎች ያያየሽ ነው የሰዎችን የተለያየ የህይወት ሂደቶችን መታሳየና አሁን ብዙም ተቀባይነት ያገኘው እሱ ነው ይያስባሉ አይሄ ገና አሁን ተቀባይነት ያገኘ ያለ ነው እንጂ መጀመሪያ ተቀባይነት ያገኘችው ኦፕሬተሯ ናት የመጀመሪያ ሐሳብ እንዴት መጣ ከዚ ከአሁን ከየምርመራ ኮንቴንቶችን ለመስራት መጀመሪያ ሐሳብ ይሆነሽ የመጀመሪያ ጊዜ የቷ ነበርች የመጀመሪያ ሐሳብ የሰራሁት መጀመሪያ ይሄንን ኮንተንት ስጀምር የእንትኖችን የአርቲስቶችን ባዮግራፊ የተለያዩ ሴሌብሪቲዎች አሉ ከውጭ ሀገር እና እንደዚህ አይነት ኮንተንት ነበር ይዤ የመጣሁት ከዛ እሱን ይዤ ከመጣሁኝ በኋላ ደግሞ ይሄ የሬማ ኮንሰርት ነገር ተነሳ የትንሽ የሆነ ኮንፍሊክት ነገር ነበረው ከዛ ደግሞ እሱን ሰራሁኝ የሱን ሰርቼ ስጨርስ ድጋሚ አሁንም ሌሎች ሴሌብሪቲዎችን የነሱን ታሪክ እየሰራሁ ያለ አይ ቲንክ የአማኑኤል ተስፋይና የሄርመን ነገር መጣ መሰለኝ እሱ ቪዲዮ ሲለቀቅ ብዙ ሰዎች ታግ አደረጉኛው የሴሌብሪቲዎችን ነገር ስለምሰራ ማለት ነው እና የመጀመሪያው ኢንቨስቲጌሽን በለው ያው እሱ ነበር መጀመሪያ የሰራሁት የተለያዩ ማጣሪያዎች ኢንስታግራም ላይ ካሉ ቪዲዮዎች ታቱ ከመጣራት ምናምን እና የመጀመሪያው ቪዲዮ እሱን ስለቅ ብዙዎቹ ወደዱት ከዛ በኋላ ታግ አደረጉኝ ጀመረ እኔም ቀጠልኩበት ማለት ነው መልካም የምንገኘው ሸማ ቲቪ ላይ ነው የእውነት ለነሞት የውሸት እንኖራለን ባዮግራፊዎች ላይ የሶሻል ሚዲያ ባዮግራፊዎች ላይ ያዩትና የእውነት ለነሞት የውሸት እንኖራለን ሐሳቡ ምንድነው አንቺ ስለምን እንደዚህ ይጠቀም ባዮ ላይ ብሰውች ሲጠቀሙ ህይወታቸው ላይ በደንብ የሚያምኑበት ነገር ነውና በብዛት የሚያረጉት አንቺ ሲየውነት ለነሞት የውሸት እንኖራለን ያልሽው ከምን አንጻር ነው የውነት ለነሞት የውሸት እንኖራለን ከአንድ ጓደኛ ያገኘሁት ጥቅስ ነው እና ስሰማው በጣም ነው ወደድኩት እኔ ደግሞ ህይወቴን አትፈልስ እስከመጨረሻው ድረስ በቃ መኖር መፈልገነት ሰው ነኝ ምንም ለነገብዬ ማስቀረት መፈልግ አይነት ሰው አይደለም ስታስበው ያለነ ድሜ በጣም አጭናት ላይክ 60 አመት ቢበዛ 80 አመት ነው ምን ኖረው ስፔሻሊ ደግሞ ተደስተ ከኖርክ በጣም ነው አጭር የሚሆነው ያ ህይወትና ብዙዎቻችን ለዛች ለ 80 አመት በጣም ተጨንቀን ብዙዎቹ ታመዋል ብዙዎቹ ኑሮ አስጨንቋቸዋል ስለነገ ነው ምን የሚባል ነገር አለ ስትረስ ያለባቸው ሰዎች ፊውቸርን የሚያስቡ ሰዎች ናቸው ሁሌ ስለ ፊውቸር ነው ያሰቡ ነው ስትረስ የሚባለው ነገር የሚይዛቸው ዲፕሬሽን ደግሞ የፓስት ላይፋቸው ነው ዲፕሬሽን እና ሁሌ ሰው እየኖረ ያለው ወይ ዲፕሬሽን ውስጥ ነው ፓስት ላይፉ ይዞት ወይ ደግሞ ስትረስ ውስጥ ነው ያለው እኛ አሁንን መኖር አቀቶናል እሺ እና አንድ በጣም ወደው መጽሐፍ አለ the power of now የሚል ኤካቶሊ አይ ቲንክ የመጽሐፉና አሁን ላይ መኖርን እነተኛ አሁን ላይ መኖር ከቻለን ደስተኛ ሆነን መኖር እንችላለን የወደፊቱንም ሳናስብ የኋላውንም ሳናስብ እና ለዛ ነው ሁሌ የፊታችንን ወይ የኋላችንን ያሰብን የውሸት እየኖርን ያለነው እና የውሸት ደግሞ እየኖርን ለምን እንሞታለን
የውሸት የእውነት ስንድሮም የእውነት ልንሞት የውሸት አይነት ኑሮ ነው የምንኖረው ነው። አዎ የእውነት ልንሞት የውሸት ነው የእውነት ልንሞት የውሸት እንኖራለን ነው አባባሉ። ሰዎችም ይጠቀሙታል። ያው የሚያስማማ ሐሳብ ነው ብዬ አስባለሁ። የፖሚ የላይፍ ስታይሏ ምንድነው? የምትመረበት መንገድ አሁን ዛሬን ነው የምትኖረው ወይስ ደግሞ ነገን እያሰበሽ ነው የምትኖረው? የትናንት ማንነቷ አያያዛት ነው የምትኖረው? የፖሚ ላይፍ ስታይልና ያኗኗር ዘይቤ ምን ይመስላል? እኔ ፓስቴንት ነኝ ለኝ ማያስጨንቀኝም። ፊውቸሪ ምናልባት እኔ ከኔ ኮንትሮል ውጪ ስለሆነ አንዳንዴ የማስብባቸው ነገሮች ይኖራሉ። ፊውቸሩ ግን ብዙ ጊዜ እኔ አሁን ላይ ነው መኖር የምፈልገው። በቃ አሁን ያገኘኋት ነገር ተደስቼ አሁን ላይ ፈታ ብዬ መኖር የምፈልግ አይነት ሰው ነኝ። መልካም፣ እስቲ እንምጣ ወደ ያው አንቺ በደንብ የሆነ በደንብ በቃ ካደን ያትንቀሳቀሱም ያልሹ ግሩፕና ቤተሰብ በቃል በቃል እነሱም እርግጠኛ ነኝ ላይቮቹ ላይ እንኳን ያንቺ ስም ሲጠራ ነበር። የአርቲስት ሰላም ተስፋዬ ሃና ሆነው የላይቭ ላይ ፖም እንድን የተባለ ፖም የለችም የተባለ እኛ ፖሚ አንፈልግም። ምናልባት ሌላ ፖሚ እኮ ልትኖር ትችላለች። እኔ ምናልባት ልትኖር ትችላለች ሌላ ፖሚ። የሰላም ተስፋዬን ጉዳይ ላይቭ ላይ እሱን አይተናል። አንቺም ሰርተሽው ነበረ። እንዴት ነው እያንዳንዷን ዲቴሎች የምትከታተዩ? በጣም የሚገርም እይታ ነበረ። በርግ አሁን እናሳየው ለለ ተመልካቾችን። በተለይም የሆቴል የነበሩበትን ከሻምፓኝ በጥፍር ቀለም እየለየሽ የነበረበትን በሜኑ ማምጫ እየለየሽበት የነበረት አይታይም። እሱ አለመታየቱን የገለሽበት መንገድ ጉግል ላይ ገብተሽም እያንዳንዱ ሂደት ምናልባት ሰዎች ቶሎ ሞክረውት ሊሰራችሁ የሚችሉበት መንገድ ነው። ቤቱን ያመጣሽበት መንገድ፣ የት ቦታ እንዳሉ ያወቅሽበት መንገድ፣ ከዛ የጥፍር ቀለሙ አለ ተመልካቾች ያዩታል። እንዴት ነው እንደዚህ አይነት ዲቴሎችን እየቃኘሽ የምትሰሪ? አይ ቲንክ በቃ ወይ ተሰጥኦ ባለው መሰለኝ ውስጥ ያለ ከልጅነቴም ጀምሮ ደግሞ ሳየው ያደግኳቸው ይሄ የፊልሞች ተጽዕኖም ሊሆን ይችላል። ብዙ አሁን እኔ ልጅ ያለው የነበሩ አሉ ሲኤስአይ ማይሚ፣ ይሄ የስለላ ፊልሞች፣ ይሄ የወንጀል ምን ማጣራት ምናምን፣ ላይ ቱ ሚ፣ እንደዚህ አይነት ፊልሞች ነበሩ እና እነሱን ከማየት የተነሳ እኔ አንዳንዴ ራሱ መርማሪ ሆንኩኝ ይመስለኛል። እና ዲቴል ነው፣ ምንም ፊልም ቢሆን ዲቴል ነው እያንዳንዱ ነገሮች እንትን የሚሉት። አሁን አንተ እንደዚህ ሳወራ አፍህ የሚንቀሳቀስበት መንገድ፣ አይንህ ወዴት ነው የሚያየው? አሁን የሆነ ነገር ጥያቄ ብጠይቅህ ወደ ግራ ነው ወደስ ወደ ቀኝ ነው ወይስ ወደ ላይ ነው የምታየው? እያንዳንዱ ነገር በቃ ዲቴል ስለሆነ እንትን የሚለው ከዛ የእሱም ኢንፍሉዌንስ ይመስለኛል። ባዮች ላይ እዚሁ አሁን ስለ ታለንት ስቶሪ ባዮች ላይ ትምህርት እዛ ላይ ኖ ታለንት ዜሮ ፐርሰንት ታለንት ኤክስፔክት እንዳያደርጉ ነው። ምንም አንዳንድ ሰው ኤክስፔክት አድርገው የሆነ ታለንት አላት ብሎ ኤክስፔክት አድርጎ እንዲመጣ፣ አይ ምንም ኤክስፔክቴሽን የለውም። በዜሮ ፐርሰንት ታለንት የምትዝናኑ ከሆነ ትዝናናላችሁ። ስንት ጊዜ ፈጅብሻል? አሁን ለምሳሌ ቅድም ያልኩሽን ኢንቨስት ለማድረግ የቅድሙም ቪዲዮ ስንት ጊዜ ፈጅቶብሻል? ይሄ የተያያዘ ነገር ነው። አሁን ከመጀመሪያ ጀምሮ ስለሆነ ስከታተላቸው የነበረው አዲስ ነገር እንትን ሲሉ ሲለቁ በፊት የነበረ እንትን ኢንፎርሜሽን ስላለ እንትን ትላቸዋለ፣ ቶሎ ትለያቸዋለ እኔ። ስለዚህ ብዙ ሜቢ አንድ ቀን አሁን ትላንት ነው የለቀቁት ከሆነ ኢንፎርሜሽናቸው ኦልሬዲ ስላለኝ ዛሬ ላይ ጨርሼ ማቀርባለሁ። ብዙ ጊዜ ሻማ ቲቪ ቆሎ ታይም ላይ ያላችሁት ቻናሉን ሰብስክራይብ እያደረጋችሁ አብራችሁን ቆዩ። ፖሚ መልካም ጊዜ እየሰጠችን ነው። ውሃ ጠጪ። እሺ፣ አመሰግናለሁ። እዚሁ ነው የሚጠመቀው። እውነት እንዳልጠጣ እንደዚህ እንደወረደ የሚጠየቅ ጥያቄ፣ የቀድሞ የሰላም ተስፋዬ ባለቤት አማኑኤል ተስፋዬ ብሎኩን አነሳልሽ ወይ? ወይ አላነሳልኝም። በጣም ነው የሚያሳዝን። አላነሳልኝም። በሁለት አካውንቱ ነው ብሎክ ያደረገሽ? ሁለት አካውንት ነው ያለኝ። በሁለት አካውንት አንደኛው በፊት ያው ፎሎ ሳደርግ የነበረው አካውንት አለ። አዲስ ደግሞ ያው ፖምስ ይሄኛው ሲመጣ ደግሞ በዚህኛው አካውንትም ፎሎ አድርጌው ነበር። ሁለቱም አካውንቴ ላይ እንግዲህ ሰርች ሳደርገው ስሜ ላገኘው አልቻልኩም። ኢንስታግራም ላይ ላገኘው። ከእነሱ ፊድባክ አግኝተሽ ታውቂያለሽ? ምናልባት ቴክስትም ስልክም ሊሆን ይችላል። ከእነሱ ግሩፕ አላቅም። ጠብቂያለሽ? ላይክ አድርጎልኝ ሼፍ ዮሐንስ ላይክ አድርጎልኛል። አንዴ እሱ በጣም ትልቅ አፕሪሺዬሽን ነው ለእኔ። ምክንያቱም ሁሌ ለሰው ስሜት እጨነቃለሁ። በነገራችን ላይ ሳቀርብ
ምን ሊሰማቸው ይችላል የሚለውን ነገር ስለዚህ እንደ ሊመጣልኝን ኢንፎርሜሽን ወይም ያለኝን ኢንፎርሜሽን አይደለም ሚዲያ ላይ ይዤ የምወጣው ኢንተርቴን ሊያደርጉ የሚችሉ ነገሮች የነሱን ላይፍ ይሄን ያክል ማይጎዳ አይነት ኢንፎርሜሽኖችን ይዤ የምወጣው እና ብላክ ማድረጉ ያው አፕሪሺየሽን ነው አልደበረውም ማለት ነው ብዬ ለራሴ ወስጄዋለሁ ወይ ተዝናንተውበታል ብዬ ወስጄዋለሁ አንቺ ስታቀርቢ ከሆነ ለምሳሌ ምን ታያቸዋለሽ ምን ሊልሽ ፈልጎ ነው ብለሽ እየነገርሻት እኮ ለዛን ስሜት እየጠበቅኩ ነው ያልሽው አሁን አንቺ ብዙ ጊዜ ስትሰሪ ምንድነው የምትያት የተለመደች ቃላት አለች ምን ሊላችሁ ፈልጎ ነው ምን ሊልሽ ፈልጎ ነው ምን ልትል ፈልጋ ነው ይሄ ማለት ነው ብላለች አይነት ነገሮች አሉና የማብራሪያ ስራ ነው ያ ሰው እዛ ጋ ሆኖ እኔ ለምሳሌ አን ቪዲዮ ባየው በቃ አንቺን ነው የምሰማሽ ገብተሻል ለፈረኛ ፈልገችው ይና እንደዚህ ፊድባኮች መጣታቸው እንደሚከታተሉሽ ማወቂያ ይመስለኛል አንዱም ላይኮቹም ምናልባት ላይክ አደረገ ያው ያ ፋሚሊ ከተተልሻል ነው ይከታተላል እሱ ደግሞ የስራሽን ምን ያህል ማለት ተጽዕኖ እንደፈጠረም ያሳየው አይ ቲንክ ለመጀመሪያ ጊዜ ስለ እንትን ስላልኩ መሰለኝ ቲክቶክ ላይ ይዤ ስመጣ በእንደዚህ አይነት ኢንቨስቲጌሽኖች ወይም በእንደዚህ አይነት ጋስፕ እንደምትላቸው ሴሌብሪቲ ጋስፖች ለመጀመሪያም ስለሆንኩ ብዙ ጊዜ መጀመሪያ ነገር ስታመጣ እንትን ይላል ኢንፍሉዌንስ ተታመጣል ግን በኔ ቆማል ብዬ አላስብም ትልቅ እንትን ሆኖ አዎ ትልቅ እንደሚሆነው አዎ አልኩ የውጭ ሀገር የተለያዩ የቲቪ ሾዎች በደንብ ተመልካቾች ያሏቸው ደግሞ የእውነተኛ ነገር ስለሆኑ ሰዎች ደግሞ እውነተኛ ነገሮችን እንደዚህ በምርመራ ተደርገው መመልከት የሆነ ስሜት ይሰጣልኛ ምን ለዛ ነው ብዙ ተከታዮች የሚኖሩት ደስ ይላል አይደል ደግሞ አዎ በጣም አሁን ኦፊሻል የሚሆኑ ሪሌሽንሺፖች ናቸው በተለይም አንቺ ከምትሰሪባቸው አንጻር ኦፊሻል ከሚሆኑ ነገሮች ተነስተሽ ነው የምትሰሪው የኛ ሀገር ደግሞ የተለያዩ ታዋቂ ሰዎች ወይም ሴሌብሪቲ ብለን እናስባቸው ሰዎች ብዙ ጊዜ ህይወታቸው የድብቅ ናቸው አሁን ግን እየመጣ ያለው ነገር ምንድነው ይፋ የማውጣት ነገሮች አሉና በፖሚይታ የፍቅር ግንኙነትን የትዳር ግንኙነትን ሶሻል ሚዲያዎች ላይ የተለያዩ የቴሌቪዥን ማህበራዊ ትስስር ገጾች ላይ ማንጸባረቅ ለፍቅሩ ጤንነት ምን ያህል አስተዋጽኦ አለው ጉዳቱስ ምንድነው ልጅ ታስበልሽ እነሱ ሴሌብሪቲዎች ናቸው ታዋቂ ሰዎች ናቸው አሁን የኔን የፍቅር ህይወት አምጥተህ እዚህ ጋር ብታወጣው ምንም ኢፌክት አያመጣውም ገባ አይደለሁም እኔማ የታዋቂ ሰዎችን እንትነማውጣ ግን በእነሱ ታዋቂ አይደለሁም አይ እኔ ታዋቂ አይደለሁም ብዙ ሰው አይ እኔ ታዋቂ ነኝ ብዬ አላስብም ብታወቅም ደግሞ በእነሱ ነው እንጂ የታወቅኩት እኔ በራሴ ምለው ነገር እነሱ እኮ በራሳቸው ነው ታዋቂ ሆኑት እኔ በእነሱ እነሱን ተደግፌ ነው ሜቢ ታዋቂ ልሆንም እችላለሁ ስለዚህ የነሱ ሴሌብሪቲዎች እንደሆኑ ፐብሊክ ፊገሮች እስከሆኑ ድረስ የነሱን ህይወት ለኛ ማወቅ ያዝናናል ኢትዮጵያ ውስጥም ብቻ ሳይሆን የትም ሀገር ላይ የሴሌብሪቲዎችን ህይወት ማወቅ ያዝናናል ስለዚህ እነሱ የነሱ የፍቅር ህይወት ቢወጣ ሰዎች ቢያቅ እኔ ችግር አለው ብዬ አላስብም መደበቅም አለባቸው ብዬ አላስብም በሂደት ልክ ስራው ከጀመርሽ በኋላ እንትኖች ሶርሶች ይመጣሉ እየመጡ ነው በሂደት በጣም ብዙ ሶርሶች አሉ በጣም ብዙ ኢንፎርሜሽኖች ይመጣሉ ስለዚህ እነሱ ያገዙሽ ነው ማለት ነው ሴሌብሪቲዎች የሚያገዙኝ ሴሌብሪቲዎች አሉ ኢንፎርሜሽን የሚሰጡኝ ሴሌብሪቲዎች አሉ ይሄንን ነገር ደግሞ ኢው እስኪ እንዴት ነው እንደዚህ ነገር እንደዚህ አይነት እይታ አለ ወይም እንደዚህ አይነት ቦታ አይቻቸዋለሁ እስኪ ያቸው ብለውም የሚልኩልኝ አሉ ግን የተላከ ነገር ሁሉ አይቀርብም ትንሽ ጥናት ማድረግ አለብኝ ይሄ ነገር እንዴት ነው ለፐብሊክ ላይ ቢወጣ ሰው ይዝናናበታል ወይስ እነዛ ሰዎች የሚሳቀቁበት አይነት ነገር ነው እሱን ሁሉ እንትን ብዬ ነው ማወጣው እንጂ እንትን አለ ብዙዎች የመጣው ኢንፎርሜሽን ሁሉ አይወጣ አዎ የሌሎች ሴሌብሪቲዎች ምን ለምንድን ነው ማትሰራው ለምን እነ ሰላም ተስፋዬ ላይ በጣም ፎከስ አረገች በቃ ከሱ በኋላ ይሰራቹ ምናልባት ያገርኛ አገር ውስጥ ያሉ እንመጣበታለን የካሊብ እና የማስተዋል የሆኑ ቪዲዮዎች ላይ ለየት የሚሉ ይመስለኛል እሱን በተገልጭልናለሽ ከዛው እጪ ሌሎች ላይ ብዙ አላየንም እየመጣሽ ነው ቦም ሌሎች ላይ ሌሎች እንደነገርኩ አሁን ብዙ እንትን ይላቸውም ካየ አንተ ምልህኛል እኮ ብዙ ህይወታቸው ብዙም ግልጽ አይደለም አይደለ አንዳንድ ደግሞ እንደዚህ ግልጽ የሆኑ ነገሮች ስታገኝ በቃ መያዝ አለብ አሁን እነሱ እኔ የቤቴ ፈርጦች ናቸው ማለት ሜን አክተር እና አክትረስ ናቸው በቃ ይወጣሉ ሁሌ በቃ አለን ኢንፎርሜሽን ሁሌ ድራማ ለምን ፈልጋቸው አይነት ድራማዎች የሉም እኔም ሳቀርባቸው ደስ የሚለኝ አይነት ድራማዎች ናቸው እነሱ
ላይፍ እና ለሌሎችም ጋር እስቲ ካለ ካወጣለሁ ካለ አወጣለሁ የሌሎችንም ላይፎች እነሱ ላይ ትንሽ በረታሁ መሰለኝ አይደል? አይ ተመችቶሻል በጣም። እነሱ ተመችቶኛል አይገር። የፈረንጆች ገና ላይ የፈረንጆች ገና ላይ የፎቶዎች ነበሩ በተለይም ምን ብለሻል? ሼፍ ዮሐንስ ማን ላይ ያጎደለው እሷ ላይ የሞዴል ላይ ያጎደለው ሐሳብ ምንድነው? ፎቶ አነሳስ የማይችልበትም ብለሻል። አላልኩም እንደዛ ቢያል አላልኩም ባያል ቪዲዮ እናሳያለን ተመልሰን። አዎ አሳይ። ፎቶ አነሳስ ብቻ አይደለም የምትችለው። ሄርመን ደግሞ ይሄው ጃንዋሪ ቤቢ ነኝ አምሮብኛል ሽቅርቅርብ አሪፍ ጊዜ እያሳለፍኩኝ ነው ብላናለች። እንግዲህ የት ነው እያሳለፈች ያለችው? ማይአሚ ላይ። ቅድም ያሳየኋችሁ ፎቶ ጀርባ የሚታየው ቪው እንግዲህ የማይአሚ ቢች ቪው ነው። ሶ ቢዩቲፉል። ማን ነው ግን እንደዚህ ፎቶ የሚያነሳሽ? በጣም ጎበዝ ሰው መሆን አለበት። እዛ ደግሞ ሁለቴ ነው በቃ ጆሮ ጌጧን የተለያየ ጆሮ ጌጥ እንደዚህ ብላ ያሳየችን። ይኸው ደገመችው። አይ ዋንደር ማን እንደሰጣት። በእርግጠኝነት እንድናየው ነው አይደለ? ያምራል በጣም እኮ። አጎደል ካላልኩማ አጎደል ማለት እኮ ነው። አነ እኮ የኔን ሀሳብም አንተና ፍቅር ብቻ አይደለም የሰጣት ፎቶ አነሳስ የሚችለው ማን ነው ብለሽ? አማኒ እኔ ሼፍ ዮሐንስን እንትን አላልኩም። እሷ ደግሞ ሞዴል ናት። ሞዴል ደግሞ ፎቶ ያው ካሜራማን። አዎ ካሜራማን ነው የመጀመሪያ ልፈልግ የምችለው። ሄድመን እኮ የመጀመሪያ የምናይባት ራሱ የፎቶ መጀመሪያ እንደዚህ በጣም በዚህ ጉዳይ ሳትገነ በፊት ሄድመን የምናቃት በወጣ ባሉ ፎቶ አነሳሶቿ ነበሩ አይደለ? ያኔ ታሪያ ማን ነበር የሚያነሳት? አሁን ሼፍ ዮሐንስን ከአሁን አማኔል ይበልጣል በፎቶ አነሳስ ነው። በቃ ቃል በቃል ባትዩ በቪዲዮ በቃ ራሳችሁ እኔ ራሳችሁ ያብራራችሁ ተመልካቾች አይተ አዋይ እንዴም ምንድን ነው ያልሽው? ልንገርህ እኮ ነው ያልሽው። ያጎደልክባት ፎቶ ማንሳት ነው። አላልኩም ማስተር አላልኩም። ድጋሚ ቪዲዮ ይታይና ከዛ በኋላ እንትና ነው ቪዲዮችን ለተመልካች እናሳያለን። አክቹሊ ምንድነው የሆነ እንትን አገኘሁኝ የሆነ ኮት ነው ወይ የሆነ ሚም ነገር ነው። ብዙ ጊዜ ሴቶች የሚወዱት ምንድን ነው የሚለው ፎቶ የሚያነሳ ወንድ ከፍቅረኛ ይልቅ ፎቶ የሚያነሳ ወንድ አይነት ነገር ነው የሚለው እንትን አባባል ነው የሚለው ወይ የሚም እና እንዳጋጣሚ ሆኖ ደግሞ እሷ እንትን ለቃለች የእንትን ከዛ ተገጣጠመብኝና የፈረንጆች ገና ጊዜ እንደውም እኮ አንቺ የሀበሻ ገና ስላልደረሰ ነው እንጂ ስንት ነው መሰጣትን ያልሽው? ስንት ነው መሰጠን ያልሽው ለፎቶ አነሳሰ? መቶ ዘጠና ሰው ሰጠሽ? ቆንጆ ፎቶዎቿ ድሮም ቆንጆ ፎቶ ነው የምትነሳው። የዛ ሰዓት ደግሞ በጣም የሚያማምሩ ፎቶዎች ነበር የለቀቀችው እንጂ ጎበዝ ነው። ሲጀመርም ሙያውም በእንደዚህ አይነት ነገር ውስጥ ነው። አማን አይደለ? አይ ቲንክ ኤዲተር ምናምን ነው። ስለዚህ ጎበዝ ነው እንጂ ሌላ ሰው እንትን አላልኩበት አልወቀስኩበት። መልካም። አሁን ብዙ ሰዎች ያነሱ ያሉ አንቺ ደግሞ በጣም አንድ በጣም ያደነኩት ነገር ካንቺ ምን መሰለሽ? ብዙ ሰዎች ምንድን ነበር የመሰላቸው መጀመሪያ ሰላም ተስፋዬና ሼፍ ዮሐንስ እንደ ካፕል ሆኖ አሁን ከዛ ደግሞ እዚህ ጋር ደግሞ አማንና ሄርማ ይሆኑ ነው የመሰለውና ብዙ ሰዎች በቃ አናዶላ ነበር አይደል? ይሄ እንዴት ነው ይሄ? አሁን ይሄ ቢሆን ኖሮ አሁን እኛ እንደሱ አሁን እኛ መጀመሪያ ባየናቸው ነገሮችና ምን አይነት በቃ ምን አይነት ነገር ነው ብለናል። ብዙ ሰዎች በተለይ እነሱ የሚከታተሏቸው ሰዎችና አንቺ ደግሞ ምን ብለሻል? አረ ተረ ተው ተው ብለሻል እኮ። አረ አዎ ተው። አይደለም አይደለም። አዎ አይደለም። አዎ ሰላም ተስፋዬ ከሼፍ ዮሐንስ ጋር ምን እሱ አይደለም የጀመረችው? ማናት የጀመረችው? አክቹሊ መጀመሪያ ፎቶ መጀመሪያ ቪዲዮ ይሄን ካየኸው ሰላም ተስፋዬና ሼፍ ዮሐንስ አንድ ላይ ሆኖ አይነት ቪዲዮ ነበር ሲመጣልኝም የነበረው። ከዛ ነገሮችን ስናገናኛቸው እነትም ሰላም ተስፋዬ እንትን ትሄዳለች፣ ምድረው አንቲካ ትሄዳለች፣ አንቲካ ባር ትሄዳለች። ከዛ ከአንቲካ ባር ደግሞ ያገኘነው ቪዲዮ ሪፍሌክሽን እንትና ማን ይታያል አንድ ላይ ይታያሉ ምናምን የሚለው ነገር ነበር እና እኔ መጀመሪያ ያሰብኩት ኦኬ አማንና እንትና ሰላም ተስፋዬ አንድ ላይ ሜቢ አንድ ላይ ሊሆኑ ይችላሉ ነበረ። ከዛ በኋላ ከትንሽ ማጣራት ምናምን በኋላ ናት ሰላም ተስፋዬ ብቻ አይደለችም የምትሄዱ፣ የሰላም ተስፋዬ ቤስት ፍሬንድም አብራት ትሄዳለች።
every time salam tasfe ballesh kutar lili alish lili kalish demo chef alla and lay sostu nacho inji bichachawun aitanachawun naqemna tinish demo sti lili gar demo tinish mirmara anadirgmna anbele yaw lili malish maybe ahunum ko abrawum lay honu ichilalu lili na chef gin more connectionu gin yallaw ka salam tasfe na ka chef ilik ሊሊ እና ሼፍ ዮሐንስ ናቸው የሚለው እና ምን ፕሬሸሩን ከሰላም ተስፋዬ ላይ አንስቼ ትንሽ ሊሊ ላይ ያደረኩት መሰለኝ። አንድ ጥያቄ ልጠይቅሽ። ሻምፓኙ ላይ ያሉት እጃቸው የሚታየው ሼፍ ዮሐንስ እና ሊሊ ተስፉ አይደል ስሙ? አዎ ሊሊ። ሊሊ ተስፉና ሼፍ ዮሐንስ ናቸው አይደል? ሊሊ ተስፉ ይሁን ነገር ላይ ናቸው ብለሽ ኢንቨስቲጌት ያደርክሽው ማለት ነው። በነገርሽ ላይ ልክላቶ ምን ትያለሽ ማለት ኢንቨስቲጌት ታደርጊ አንቺውን በመታሳያቸው ማስረጃዎች እኛ ያያየን ነው ይሁን ነገር እየወሰድን ነውና ደስ ይላሉ በጣም የእውነት ለመናገር የጣቱ አራሱ ኬት ተገኝታ የት እንደ ምንስት እንደገባች ኬት ያገኘኝ ጣቱ አሁን የኔ ይወለ 100% ትክክል የማይሆንበት ምክንያት ተክለኛ ፓፓራዚ እንዴት ተከታተልኩኝ ምናምን አይደለም ከማገኛቸው ሶርሶች ላይ ከኢንስታግራም ከፎቶ ላይ በመናም በማያያዝ ነው እንጂ በአካል ሄጄ ቼክ ያደረኩኝ አይደለም ለዛ ነው 100% እርግጠኛ የማይሆነው እንግዲህ ሼፍ አይተዋል ሻምፓኙ ላይ ሲገጭ ቀድመው አብረው ነበር ሆቴል ውስጥ ያው እሱን አረጋግጫለሁ አብረው እንደሆነ ከዛ ሜቢ ሼፍ ዮሐንስ ሊሆን ይችላል የሼፍ ዮሐንስ ደግሞ ጣቶች ብዙ ጊዜ ምግብ ላይ ምናምን ስለምናያቸው እኔ አስተውዬ ስለማይ ይሆን ይችላል ያው ሰፊ ጣት ነው ያለው ብዬ ከኢንስታግራም ላይ ወስጄ እንግዲህ አገናኝቼ አንድ አይነት አረግሽ አይደለም እንዴ ነው እኮ አንድ አይነት አረግሽ ነው እኮ ነው ካልክ ታዲያ ኮንፈርም ካደረክ ነው እኔ ማ ኮንፈርም አድርጌያለሁ እኮ ስላረኩኝ እንድታረጋግጭ በአካል ሳገኝሽ ደግሞ እንድታረጋግጭልኝ ነው እኔ እንግዲህ ነው ቪዲዮ ስጄ ሪፖርት አድርጌል መልካም ሰላም ተስፋዬ ኪሮቤል ተስፋዬ ለማስቀናት ተሞክራለች ወይስ አትሞክርም በፖም ይታ አማንን ማለት እሺ ኪሮቤል ተስፋዬ ሙዚቀኛ ነው ያው እኔ ወደ ሙዚቃ ስለምጠጋ ኮንፊውዝ ያደረኩት ተቸግራለሁ ወደ ሙዚቃው ስለሄደ ተመልካቾች ኪሮቤል ተስፋዬ የሙዚቃ አቀናባሪ ነው አማንኤል ተስፋዬ ግን ሰላም ተስፋዬ ይሆናል ግን እንትም ራሱ ተሰማጭ ለማስቀናት አይ ዶንት ቲንክ ሶ እሷ ሙቭ ኦን አድርጋለች የሰራሻቸው ላይ ቪዲዮዎች ላይ ለምሳሌ አንቺም ከላይቭ ላይ ወጥተሽ ሰላም ተስፋዬ ምን ታረጋለች የሆነ ሰዓት ላይ ምናልባት እንደ አንድ ጥሩ ጊዜ እንደነበራቸው ባለተዳሮች አንድ ባለተዳር እዚህ ጋር ያቆመውን ህይወት ከዛ ደግሞ እዚህ ጋር ሌላ አካል ላይ ደግሞ የተጀመረ የሆነ ነገር አለ ሶ እዚህ ጋር ፎቶ ላይቭ ገብቶ እሱን ማሳየት አረለ አንቺ ልክ የወጣሽው ቪዲዮ ላይ ታሳያለች ላይቭ ገብታ የሆነ የማይክሮ ሰከንዶች ነገር እንዲጨረፍ ታሳይታል መለስ ታደርገውና የሆነ መልእክት ሊኖረው ይችላል እንደማንኛውም ሰው ስናስብ ነው ይሄ ለሱ ላይሆን ይችላል ለኛም ይሆን ይችላል ለኛ በጣም እየጠየቅናት ላይቭ ላይ ከነበርክ በጣም ብዙ ሰው እየጠየቃት ነበር ሼፍን አሳየን ምናምን ይያላት ነበር ምናልባት ቪዲዮን ካየኸው ትንሽ ነው ላይክ ያወራች ይያለን ትንብላ ይልባታል maybe ተሳስተም ሊሆን ይችላል ግን እሷ አይ ዶንት ቲንክ የአማንን እንትን ለማግኘት አቴንሽን ለማግኘት አይመስለኝም የኛ ተጽኖ አለበት እሱን አሳየን ስለምንላት ነበር ምናምን የሱ ተጽኖ ሊሆን ይችላል እንጂ አይ ዶንት ቲንክ መልካም ወደ አማኑኤል ደሞ እንምጣና ስልኩ ላይ ያለውን መቼስ አገለባብጠሽም ስልኩን ራሱ በነገርሽ የሆነ እኔ እንኳን ካምካንች ባንቺ ነው ያየሁት በርግጥ እኔ እነሱ እንደዚህ ዲቴል አልከታተልም ብዙም እንትን አይደለም እነሱ ግን አንቺ ላይ ሳያቸው መጀመሪያ ፎቶን ለምሳሌ አንቺ ያወራሽ ያንቺ ቪዲዮ እንኳን ሳይ እስክትነግሪኝ ድረስ በፍጹም ፎቶ ላይ ልባላልኩ ማለት እኔ ምንድነው እዛ ጋር መጠብቀው ቀጣይ ፎቶ እዛው ቦታ ላይ ቀጣይ ፎቶ ተሳየን ነው ምናምን ብዬ ነውና ስልኩ የተቀመጠው እንደዚህ ነው እስኪ ልብት ይሄን ራሱ ገልብጠሽ ነገር ዳሳይ ፎቶውን አየሽው ወልፔፐር ነገር ነው
ويم دغمو اي مسلني بس ايدل ايدل سايو سلازي ياتشي فوتو انساس براسو ملكتي لات مش امانم عارف كيزي ياسالفهن نزي سوتش بقني نو مياوروت بروفايل بيكتشر ونايتاتشو تال انستغرام لا علياتشوتم هوف ايتانو نملس لك زاري لامشي اندمي هون ليش إيهون اللات نبهر ودد كوش يميلش أسوا ستودو ستو الكبيتو ألتاي حاله وماهون عم بيتو ستو الست كبير فريست ستو يالك سلات سيت ما هون وان رسا عندان دي انتني لالو مسالين الناسو بوست سيادر قوت عاس تولو تم مسالين عند زيس كمي بالو درس لما عندنا عند زالكو عهون نياي چوالو زاگر سلكو تاتاك امتو نيا بدن بديتيل عدس نگر لماني ديتيل سلم ماي منامني هون عال زوم سادر قو عال ከዛ በኋላ አሁን ደሞ አሁን ካየው ደግሞ ኢንስታግራሙ ክሮፕ አድርጎ አጥቷታል ክሮፕ አንቺ እንደውም ሰራሽ እሱን ቪዲዮ እኮ ክሮፕ አደረጋት ብዬ ብሎክ አደረገኝ በኋላ ነው እንጂ እሱንም አላየሁትም ሰው አየ ሰው አሁን አቴንሽን መስጠት ስለጀመረ ለነሱ ሰው አይቶ ነገረኝ እሱን ለማየት እንግዲህ ስገባ ነው ብሎክ መደረገኝ ያወቅኩት እና እነሱም አቴንሽን አይሰጣቸው አንተን አይሉት መሰለኝ አያስተውሉት መሰለኝ ሲለቁስ ኖርማሊ ምንም ሳይስተውሉት ይለቁትና ከዛኛ ስንነግራቸው ያስተካክሉት አዎ ያው ይሆነ ወልፔፐር ወይ ደሞ ስክሪን ሴቨር ማን ሎክ ስክሪን አይ ቲንክ እንትን ነው ይሄ የሷ ስልክ ይሆናል ወይ በሷ ስልክ አንስተው አስቀምጦ የተነሳ ነው ወልፔፐር አይደለም ተነስቶ የተቀመጠ ነው የተቀመጠ ነው እና ቅርቡ ነው የተቀመጠው እንደ ስቴብል ነው የተቀመጠው ወይ እንግዲህ እስቲ አንሽኛ አንሳኝ ምናምን ተባብለው እንትን ብለው ይሆናል ወይ አንስቷት ከጨረሰ በኋላ አስቀምጦት በደግሞ ፈንሽላቸው አይ በደግሞ አንሽኝ ብሏት ካነሳችሁ በኋላ እንደዛ አይነት አንሽኝ ብላት ካነሳችሁ በኋላ የሰቡት እሺ አንድ ደግሞ ቪዲዮ አለ እዚህ ጋር ሰላም ተስፋዬ ቁጭ ብላለች ወይም ደግሞ ከሁለት አንዱ እሺ ከዛ በኋላ በጀርባ እዛው ቤት ውስጥ ሌላ ቴብል ላይ በጀርባ ተቀምጠ ሌላ ቴብል ላይ ማያስተውቅ ምድ መስቶቱ ግራሱ ብዙ ማያስተውቅም እኮ ከስተመር ነው እናስብ ምን ይችላልኛ እኛ ብቻ አይደለንም ለሌላ ሰው እዛው አጠገባቸው ያለው ሰው ፎቶን ቢያሳዩ ያን ፎቶ ልብ የሚሉት አይመስለኝም ከዚህ ከጀርባ ማን አለ ሼፍ ዮሐንስ አለ ሼፍ ዮሐንስ አለ የተቀመጠችው ማናት ሰላም ተስፋዬ ሰላም ተስፋዬ ናት አንድ ቤት ውስጥ ማን ግን ላይ ብቻ ቴብል ላይ ናቸው እንዴት ነው እነዚህ አይነት እይቶች የመጡ ያሉት ያንስ እንዴት ያን ሰዓት እንዴት አየሹ ያቺ ታይ እኔ ነገርኩ እኮ ፎቶ ሳይ ሰውየው ብቻ አይደለም በማየው ዲቴል ነው በቃ ገብቼ የማያቸው ምክንያቱም ሌላ ኢንፎ የሆነ ኢንፎርሜሽን ፈልጌ ነው የምገባው አንተ ሜቢ ኢንስታግራም ላይ ስትገባ ሰላም ተስፋዬን አይተህ ወይ ለመውጣት ይሆናል እኔ ግን ኢንፎርሜሽን ፈልጌ ነው የምገባው ዛውታ ሌላ ማን አለ ምናም ስለዚህ እንደውም ብዙ ጊዜ ማደርገው ፎቶ ሳይ እንትን ቢኖር ላል የሆነ ሪፍሌክሽን ሚረር ቢኖር ምናም ቢኖር በጣም ነው የሚደስ እንዳለ ሬስቶራንቱ እና ሆቴሉ መስቶት አሁን ቢኖር ጥሩ ነው የት እንደገቡ ሸራተን ነበሩ ከዛ ትንሽ ቆይተው እንደሉ እንዴ እንደዚህ ነው አረለ እና መስቶቶች በጣም ላንቺ ይመቻል መስቶቶች ይመቻኛል ሪፍሌክሽን ያላቾ ነገሮች መነጽር ምናምን መነጽርም በጣም ሪፍሌክሽን አለ አዎ ሴሌብሪቲዎች አታርጉ መነጽር መስቶት ያለበት ቦታ ከተዳራጋሮቻችሁ ጋር አትሁ ወዳንቺ ንጻፖሚ እሺ እያየው ነበር በጣም ሰሞኑ ጠጪዋ እያየው ያንቺን ደግሞ በደግል ህይወትሽን ልምጣና ስቶሪዎችሽን በጣም እየተከታተልኩ ነበር ለላይቭ አትመችም ላይቭ ቪዲዮ ስለማትገቢ አብሶ ላይቭ ቪዲዮ ላይ በቃ ፎከስ ከተደረገ ትንሽ የተወሰነ ሐሳብ ይገኝበታል እና አንቺ ደግሞ ላይቭ አግኝቼሻል አቅም ላይቭ ውስጥ ገቢ ስቶሪዎችሽን አየው ተወሰነ የሆነ እንዴት ነው ሮማንቲክ የሆኑ የሪሌሽንሺፕ ቪዲዮዎች ተደጋግሚያለሽ ፖሚ አሁን ምን አይነት ነገር እየፈለገሽ ነው ፍቅር ያዛት ወይ በያስበው ለምን ለምን ተደጋግሞ አየውና ቼክ ያረኩ ነበር ብዙ እስቲ ልጅ ደሞ ማን ነው እሷን ስሚያት የሚለው እያየው ነበርና እንደዚህ አይነት ነገሮች ምን አይነት አሁን ያለሽበት ሁኔታ ምንድነው ማለት የስሜትሽ ሁኔታ
ريليشنشيب ላይ ነሽ ብዬ ሳይሆን መስለቂያቸውን ሳያቸው ወይ ሙር ይሄ ሮማንቲክ ሰዎች ሴቶች ለየት ብሎ የሚፈልጓቸው አይነት የፍቅር ህይወቶች አሉ አይደለ እና እናገኛቸዋለን ብለው የማያስቧቸው ግን ማለት መሬት ላይ ያሉ አሁን መሬት ላይ ያሉ የሚባሉ አይነት ሆኖ ግን ይሆነ እኔም ሳነበውኩ አንቺ እንደዛ ብታገኝ ደስ ይለኛል ነበር እንደዚህ አይነቶች ናቸው ለየት ይላሉ ሳያቸው አንቺ አሁን ሴት ልጅ ምን አይነት ሪሌሽንሺፕ ነው የምትፈልጊው ብላት ኖርማል ከመታወራልኝ ሶስት ሐሳቦች ትንሽ ወጣ ብለው ሮማንቲክ ነገር ሆኗል እና ምን አይነት ሐሳብ ነው ያለሽ ሪሌሽንሺፕ ላይ ሪሌሽንሺፕ ወይ እኔ የፍቅር ሰው ነኝ ብዬ ነው የማስበው በጣም በቃ ፍቅር እወዳለሁ ለዛ ነው ብዙ ቪዲዮዎችን ኮንተንቶችን ካያቸው ሪሌሽንሺፕ ላይ ያተኮሩ ናቸው በቃ እንትና ዴት አደረገ ወይ እንደዚህ አይነት ነገሮች ናቸውና በጣም የምወደው አይነት እንትን ነው ፍቅር ጥሩ ነገር ነው ስለዚህ እኔ ብዙ ፖስት ማደርገው አይ ቲንክ የፍቅር ነገሮች ናቸው ወይ አስቂ ነገሮች ናቸው ምናምን ያገኘኋቸውና ደሞመንት ላይ ሳነበው የተሰማኝ ስሜት ደስ የሚል ስሜት ከሆነ ሼር አደርጋለሁ ወደ ኢንስታግራም ይወስጂ ግን አላስተውሳቸው ማንተ ያልካቸው ነው አየህ ሞመንቱ ላይ ሆኜ ስለሆነ ዝም ብዬ ፖስት ማድረጋቸው ምን አይነት ናቸው ብትለኝ አላስተውሳቸው ቴሌግራምሽ ላይም በደንብ ታረጋለሽ እንዲሁም አንዳንዴ ሶስት ምናምን ታረጋለሽ ሶስት ምናምን ታረጋለሽ ያን ሰዓት ላይ ፖም በግል ህይወቷ የሆነ ጉዳላት ያሉጣችበት የእሷ የምትፈልገው አይነት ሪሊሽፕ ያላገኘች እና እየፈለገች እንደሆነ ብቻኝነት ተሰማሻል ወይስ ደግሞ ያን ፍቅር ማግኘት ትፈልጋለሽ ከሁለቱ አንዱ ይለያያሉ ጥያቄዎች ብቻኝነት መሰማትና ተሰማኝ እንደዛ ስትለኝ ብቻኝነት ተሰማኛል እንዳልኩኝ አይ አይደለም እንዳልኩኝ እንግዲህ ቪዲዮቼን ፖስት ማድረጋቸው ማታ ላይ ነው 2 ሰዓት ፕሮባብሊ 2 ሰዓት 3 ሰዓት ሲል ነው ቫይራል የሚወጣበት ሰዓት የቲክቶክዎችን የሌሎችንም እንግዲህ ብዙ ጊዜ ቀን ሙሉ አልጠቀምም ቴሌግራም ኢሚነ ቲክቶክ ምንም እና ስለዚህ የተወሰነ ሰዓት ሌላም ሰው እንዲጠቀም አልፈልግም እና ሳይ ሌላ ሰውም እንዲጠቀም ብዙ ጊዜ ሶሻል ሚዲያ ላይ ጊዜው እንዲያጠፋ አልፈልግም አዎ ለምን እንትን ነው የሆነ ባርነት ነገር ነው ሶሻል ሚዲያ ያላወቅ ነው እንትን ነው ምንድነው ቀኝ ግዛት ነው ማለ እንደዛ ነው ማስበው ያመረም ብዙ ጊዜ ለማቆም መፈልጋለሁ ራሴም ነው መፖሰት ማቆም አለብኝ ምላቸው ጊዜዎች አሉ እና የተወሰነ ሰዓት በቃ ሊሚትድ አድርገ ደሞ ቲክቶክ በጣም ጊዜ ይሄን ይበላል አይደለ ላይክ አንድ ደቂቃ ምናምን ያለው ብለ ራስን በቃ ለሊት 9 ሰዓት ላይ ልታገኘው ትችላለ እንደዛ ነው አይ ብዙ ጊዜ ሃፕን ስላደረገብኝ ነው እና በቃ እኔም መመለቃቸው ብዙ ጊዜ ማያቸውን ቪዲዮዎች ብዙ ጊዜ የቲክቶክ ቪዲዮዎች ነው ፖስት ማደርገው ይመስለኛል እና ደስ የሚሉ የፍቅር እንትኖች ያሉበት ካሉ ሴትም ስለሆንኩኝ ሴቶች ብዙ ጊዜ ኢሞሽናል ናቸው ኢሞሽን የሚባል ነገር አላቸው ከወንዶች የበለጠ ስለዚህ ስናነበው እዛ ሲቹዌሽን ላይ ብንሆንም ባንሆንም ራሳችንን እዛ ሲቹዌሽን ውስጥ ከተን በቃ የሚያሳዝንም ከሆነ አዝነን የሚያስደስትም ከሆነ ተደስተን በቃ ሼር ማድረግ እንፈልጋለን ያን ነገርና እንደዛ ነው ማደርገው ነው አው ሰዓቷ እናት ያልኩሽም ለዛ ነው ሰዓቷ ያው በቃ ማታ ላይ ስለሆነ እንት ነው እንኳን ነገርኩ ስድክታስ ያው በህይወቷ ገን እነዛን የምትጽፋቸውን እነዛን ከስቶሪ ላይ የምታወጣቸውን አይነት ህይወቶች ህይወቷ ላይ አግኝታለች ወይ ነው አይ ቲንክ አዋግንቻለሁ በያሰባለሁ ስለዚህ ያው ከቀጥታ የመለሰችላችሁ ያለው አትበላሽ ወስጥ ቃላት ትክተት ለጠይቀኝ ነክራ ሁለት ነገር ማጤን ያስፈልጋል ሶሻል ሚዲያ ብዙ አትከታተሉ ከሸማ ቲቪ ውጪ ብዙ አትከታተሉ ሌላው ደግሞ ያው ፖም የሆነ ሪሌሽን ነገር አለ ስለዚህ ፖምን የምታገኙት ቦታ ላይ ካፌዎች ሬስቶራንቶች ላይ ስትኖሩ ለሸማ ቲቪ ፎቶ ያነሳችሁና ኩል እንቀጥልና ሶሻል ሚዲያ ላይ እንምጣ ሶሻል ሚዲያ ላይ ምን አይነት ነገሮች አሁን እየበዙ ነው ብለሽ ታስቢያለሽ ከታች ጀምረን አሁን ሶሻል ሚዲያ ከቤት ውስጥ ምናልባት ከልጆች ጀምሮ አይደል እስከ አያቶቻችን ድረስ ሶሻል ሚዲያ አሁን በተለይ ቲክቶክን ይጠቀማሉ አንቺም የቲክቶክ ሰው ስለሆንሽ ቲክቶክን ይጠቀማሉና አሁን እያየሻቸው ሀገርኛ ይሆኑ ዲቴል አንጠራም ስም መጥራት ሳይሆን ምን አይነት ቲክቶክ ላይ የገባ እንደ ወረርሽኛ እየሹ ነገር አለ ቲክቶክ ላይ ያስተዋልኩት
አይገርም ምን በጣም ብዙ እንደዚህ ቲክቶክ አለኝ ማለት ነው የራሴን ደጋግሜ ደግሞ ማየው አይ ቲንክ እንትን ራስ ወዳድ ነኝ መሰለኝ የራሴን ቪዲዮ ደጋግሜ ማያቸው ግን ብዙ ሴቶች ያስደስታቸዋል የራሳቸውን ፎቶ ቪዲዮ እናም ማየት አሁን ደግሞ አው የራሴ እንደዛ ነኝ ፎቶ ብዙ እንትን አይደለም ብዙ አይደለም ቪዲዮ ላይ ግን እቺ ነገር ብያት ቢሆን እዚህ ጋር አስተካክያት ቢሆን እናም የራሴ በጣም ብዙ ሰማዋለሁ ሌላ ምን አለ ያንቺ ምርጥ ቲክቶከር ማን ነው? እኔ በጣም ምርጥ ቲክቶከር ከባድ ማንንም ማለት ማንንም ተዋል የራሳቸውን ኮንተንት ክሬት የሚያደርጉ ሰዎችን አደንቃለሁ በጣም ያንቺ ኮንተንት ክሬተር አንድ ከወንድ በርጠኒስ ኤክሶደስ የራሳቸውን ኮንተንት ስለንትን ስለሚሉ ከሴት ሉአል ሌላ በቃ እንደዚህ ነው በጣም ቫይራል የሚወጣ በቃ ልካንቺ ጋር ሲመጣ ስክሪንሽ ራሱ የሆነ የሰልክሽን የሚያስጨንቅ ስክሮል የምታረጊው ቲክቶከር ማን እንዳፈሪ በፍጥነት ስክሮል ማድርገው ማን ነው እንዳትፈሪ ምንም እንዳትፈሪ አይ ሁሉንም በፍጥነት ነው ማለት አይ ሁሉንም ማንንም እናረጋለን ለዛ እኮ ነው ቫይራል የሚወጡ ብዙ ጊዜ ሰው የሚያጣቸው እኔ ያወቅኩኝ ስክሮል ማረጋቸው አልኩ ማን እንደሆነ ያወቅኩኝ ይኖራሉ ማስ ፌመስ ማለት ሊታወቁ ይችላሉ ማለት ነው ያው አላቀ ምን እንጂ እንደዚህ እንትን ይለኝ በጣም ባለው ብለሽ የምታስቢው ውሽ ያስጠላኝ ባለው ብዬ ካሰብኩኝ ለምን እኔ መላለሁኝ አሁን ኮሜንት ላይ ይገቡና ውሽ ባላይሽ እንዶ እንዳስጠላሽ ነገር ምናምን ሲሉ እንዴ ምንድነው እንትን በሉት ብሎክ አድርጉት ከዛ ደግሞ ኢንተረስትድ አይደለሁም ምናምን በሉና እንደዚህ ነው ካሆንኩኝ ለምን ራሴ ብሎክ አረጋቸዋለሁ ወይ አሪፍ ሐሳብ ነው የመጣሽው እንደዛ ነው ኢንተረስትድ ያልሽው ቪዲዮ አዎ ኖት ኢንተረስትድ ያልኩኝ ያልሽው የለም የለም ብሎክ ያደረኩት ሁላ ሰው የለም አይገርምም ቲክቶክ እስካሁን ምንም የለም የለም አሁን ግን ለምሳሌ አሁን ያልሽው ሐሳብ እኔም ለምሳሌ አይቸው እያየሁት ምን ነው ባላየሁት ምለው ሰው ይኖር ይችላል ለምን መሰለሽ አሁን ሶሻል ሚዲያው ምን ሆኗል አሁን ኖት ኢንተረስትድን በጣም ሶሻል ሚዲያው ላይ አክቲቭ መሆን አለብሽ ይሄን ለማለት አሁን በእኛ ሀገር ደግሞ ሁኔታ አይደለም እሱን አንቺን እኮ እስቲ የራስሽን ቪዲዮዎች ያቸው 300 ሺህ 200 ሺህ ሰው አይተውት በጣም ወዶት ስንት ሺህ ሰው ላይክ ያደርጋል አይደለ የላይክ እንኳን እኮ እንትናችን ብዙም አይደለም ይወዱታል ያቆሻል ግን ላይክ የማድረግ ሼር የማድረግ እንደዚህ አይነት ነገሮች ደና እየመጡ ነውና ስለዚህ ኖት ኢንተረስትድ ማለት ደግሞ ምን ያህል እንደሚከብድ አስቢው ስለዚህ ምን ይሆናል አንደኛ ጊዜሽን ይፈጃል እኔ ኖት ኢንተረስትድ ብዬ እንደዚህ ተጭኝ ኖት ኢንተረስትድ ብዬ ራሴን እንትን ስከምን ስክሮል ነው ማድረግ ቲክቶክ ደግሞ አልጎሪዝም ደግሞ ብዙ ሰዎች የሚወዳቸውን ሰዎች መልሶ ያመጡብናል አይደለ አንቺ ደግሞ እርግጠኛ ሆኜ የምነግርሽ ነገር እናም የምትይው ሰው ይኖራል ስታይ ቲክቶክ ላይ በቃ እርግጠኛ እኔ ጠይቀኝ እኔ ልሻለሁ እሺ ማን ነው አንተ ኮንቺ ቶሎ ማን ብታሳልፈው ሰው ማን ነው እኮ እሱ አንቺ መልሽልኝ ማን ነው ልሻለሁ አሉ እኔ በጣም ብዙ አሉ እኔ እንደኔ ማለት ነው ስልሽ በቃ ማለት ይሄ ማሳልፋቸው ጥሩ ሰው ነሽ ግን በጣም ጥሩ ሰው ለምን አይ ስለ የለኝም ሙለት የለኝም እንደዛ ትንምላቸው የለኝም ከቲክቶክ እና ከዩቲዩብ ለምንድን አንቺ የምትመርጪው የሶሻል ሚዲያ የሶሻል ሚዲያ አማራጭ አሁን አንቺ ቲክቶክ ብትከፍቺ ይሻልሻል ዩቲዩብ ብትከፍቺ ይሻልሻል ማኔ አሁን ቲክቶከር ነኝ አይደል ቲክቶክ ላይ ነው ያለሁት ግን ማደግ ስፈልግ ዩቲዩብ ላይ ነው መሄድ የምፈልገው ሐሳቦቼንም አሁንም ትንሽ ጊዜ ነው እንትን እንጂ ወደ ዩቲዩብ ነው ይሄን ነገር እንዳለ ይዞ መምጣት የምፈልገው ተለቀ አድርገ ስታስበው እኮ ወደ ዩቲዩብ ነው ይዘህ መምጣት የምትፈልገው አይደል ይሄንን ፕላትፎርም መጠቀም ነው እኔም ማሰበው ስለዚህ በዩቲዩብ እንጠብቅሻለሁ ዩቲዩብ አዎ ዩቲዩብ በቅርቡ ተመረቅሽ ተመረቅኩኝ እንኳን ደስ አለሽ ሰግነ አሁን ምን እየሰራሽ ነው ያለሽው ከቲክቶክ ውጪ የተመረቅሽስ በምን ፊልድ ነው አሁን ማስተርስሽን ይመስለኛል ያለሽው በጣም የሚገርም ሁለት አበባ ያሽው ለምንድን ነው ረስቸው የትኛው ማለት ከምረቃቱ ላይ ሁለት አበባ ሁለት ሮዝ ነው ይዘሽ የነበረው ያነሳሽው ነው ሲሰጥኝ ሰጥተውና ስለቀበች አይ በቃ እንትን ለቪዲዮ ሲባል ሁለት ሰጥ ያነሳሽው ኳንቺ ያንድ ተማሪ አንስተሻል አይ ሁለት ነው ያነሳሽ ተናድጃለሁ ቪዲዮ ይዘሽ አክቹሊ ለቪዲዮ ሲባል አንደኛው አስሰጠኝ አንደኛው ጨመረችልኝ ይዤው በቃ ሄድኩኝ አዎ በጣም ደስ የሚል ፊት ነበር የነበረሽ በጣም በደስ የሚል አለ ድም ወደኛ የሚያጋባ ነበርና ምን ፊልድ ተመረክሽ አሁን ምን እየሰራሽ
በፕሮጀክት ማኔጅመንት ነው የተመረኩት። ሸማ ቲቪ ላይ ትገኛላችሁ በቆሎታይ መሰናዷችን። ፖሚ መልካም ጊዜ እየሰጠችን ነው። ፖሚ አበደጋሚ ስለመጣሽ ወደ ሸማ ቲቪ እናመሰግናለን። በዛብኝ ይሄ ምስጋና። መለስም በልስቲ ቀድሞ ዳንሳናቹ ሐሳቦችና እንደ ወጣት ደግሞ እንደመሆን ደግሞ ወጣትነት ላይ እቺ ድሚዋ ታልፋለች 2021 ተብሎ የመጀመሪያዎቹ የ20 ጊዜዎች አልፉና አልፉ ምን ይጋር ግን ይቆማል 21 ብዬ እጅም ጊዜ ይቆማል። አዎ ልትቆይ ትችያለሽ። በውስጥ ግን አልቆይም ምን በውስጥ አልቆይም የሚሉ ቁጥሮች ይኖራሉ። በአፍ ነው የሚቆዩትና ከዛ ደግሞ ሴት ልጅ ደግሞ ብዙ ጊዜ ሴቶች የሚስማሙበት አንድ ሐሳብ ሴት ልጅ ደግሞ ለቅድሚያዋን ሁሌ ማሰብ ትጀምራለች አይደል? በፍቅር ህይወት ውስጥ ራሱ 7 አመት 8 አመት ቆይተው የሚለያዩ ሰዎች ምንድነው ምክንያታቸው ብለን አንዳንዴ ስናይ አካባቢያችን ላይ ለትዳር ብቁ ያለ መሆን ነገር በተለይ በወንድ በኩል ይመጣና እድሚያዋን ተምታስበው እሷ። ስለዚህ ሴት ልጅ በጣም ለእድሚያዋ በእኛ ሀገር ባህል በተለይ እና ባልኖራችን ሴት ልጅ በጣም ለእድሚያዋ ታስባለችና ስለዚህ ብዙ ሴቶች ትዳርን ያስባሉ በያስባሉ አንቺንም ጨምሮ ትዳርን ስታስቢ ፖሚ ምን አይነት የትዳር አጋር ምን አይነት ላይፍ ስታይል ያላት ትዳሯ ላይ ፍቅር ላይ የነበረው ላይፍ ስታይል ብዙ ጊዜ በእኛ ሀገር ይቀየራል ወደ ትዳር ሲገባና ከነሱ ጋር የተያዘ ፖሚ ምን አይነት የፍቅር ህይወት የትዳር ህይወት እንዲኖራት ትፈልጋለች ወይም ትመኛለች? ይገርማል። ህልም ላድርግበት ኢማጂኔሽን አለ ውስጥ ልክተታ ምን አይነት ትዳር ይኖረኛል መሰላችሁ? በጣም ፈታ ያለ ይሄ የሚማረሩበት ነገሮች ምናምን ሁሉ እንትን ምን እንዳይማረርም አድርገው በቃ ተፈልኩን ምናምን በቃ አይ ግን የቁም ነገር ከባድ ነው። ይሄንን ማሰብ ምን አይነት ትዳር ህይወት ይኖርሻል ብሎ ማሰብ ከባድ ነው። እንዲኖርሽ ትፈልጊያለሽ? እንዲኖረኝ የምፈልገው ግን በቃ ምን ተሳሰብበት እኔም እሱን ሰፖርት ማድረግ እሱም እኔን ሰፖርት የሚያደርገኝ እሱ የቤቴ እንትን ራስ ነው አይደለ? እሱ ፕሮቴክት ሊያደርገኝ ይገባል። እኔ ደግሞ እሱን እንደወደው እሱ ሊወደኝ ይገባል። ፕሮቴክተሪ ነው፣ አቅራቢ ድርጅቴ ነው። አንድ እንትን አይቻለሁ አንድ ያየው ነበር አንድ ፍቅረኛ ወይም ሚስት አንተ 500 ብር አለ ፍቅረኛ ደግሞ 300 ብር አለት ያ ማለት ፍቅረኛ 800 ብር አለት ማለት ነው። ከዛ ባል በዚህ መልኩ ሚስት መንከባከብ አለበት ብለሽ ከሚያስቡት ወገንሽ? አዎ ብዙ ጊዜ ኢትዮጵያ ውስጥ ብዙ ትዳሮች እንትን የሚሉት በብር ምክንያትም ይመስለኛል። ብር በጣም ብር ማጣት በነገራችን ላይ በጣም ያነጫነጫል። እዚህ ብዙ ጊዜ ቶሎ ለትዳር ብቁ የማይሆኑትም ወንዶች ላይፋቸውን ያስባሉ። ይሄንን ነገር ይዤ በኋላ የማያስቡበት በቃ ስለ ገንዘብ የማይጨነቁበት አይነት ህይወት ውስጥ መኖር ነው የሚፈልጉት። ሴት ልጅ ደግሞ እድሜዋን ስታስብ በቃ ቶሎ ቶሎ ተጋብተን ወይ አንድ ላይ እንኑር ልትል ትችላለች። ስለዚህ እንደዚህ አይነት ነገር የማይኖርበት በቃ ይሄ የብር ጭቅጭቅ የብር ሀሳብ ምናምን የማይገባበት እኔም እሱን ሰፖርት ማደርገው እሱ ምንን ሰፖርት ተደራርገን በቃ ትልቅ ደረጃ ላይ የምንደርስበት በጣም እንደዚህ አይነት ሚስት መሆን ይመስለኛል። በጣም ባለቤቴን የምደግፍ እሱም የሚደግፈኝ ሰፖርት የሚያደርገኝ ትዳር የሚኖረኝ ይመስለኛል። እንግዶች እዚህ ጋብዘን በተለይ እንግዶች ጋብዘን አንድ በጣም ሁሉንም ጠይቃቸው የምፈልገው ጥያቄ አለና ብዙ ጊዜ የሪሌሽንሺፕ ላይ የፍቅር ግንኙነት ላይ የመጀመሪያን የማግባት ፕሮባቢሊቲ ትንሽ ነው አሁን አይደል? አሁን በእኛ የመጀመሪያ ይብለሽ የመጨረሻ የምትዩ ትንሽ ነው አይደል? ትንሽ ነው። ስለዚህ የሆነ ህይወት ይኖርሻል መሀል ላይ ወይ የምትማሪበት ወይ የምትጎጂበት እንደዚህ አይነት ህይወቶችና ሲያገቡ ትዳር ሲያገቡ የቀድሞ ፍቅረኞቻቸውን ሰርግ የሚጠሩ ሰዎች ምን አይነት አስተያየታለሽ እነሱ ላይ? እንዳልኩ አሁን አለመድረስ ነው። እነዚህ ሰዎች እኮ ያልተጋቡት ወይ በልጅነታቸው ይሆናል ወይ ሃይ ስኩል ላይ ይሆናል ወይ በቃ ትንሽ ገና ያንግ ይያሉ ነው ይሄን የተጣበሱት ወይ ዴት ያደረጉት የነበረው። ስለዚህ እነዚህ ሰዎች አድገው ትዳር ላይ ለመድረስ ፕሮባቢሊቲው በጣም ትንሽ ነው። ጊዜ ይፈጃል። አሁን 10 አመት ሊወስድበት ይችላል ይሄ ልጅ ትምህርቱን ጨርሶ ስራ ይዞ ከዛ ደግሞ እኔ እሱም ያስበው ጭንቅላት ውስጥ እኔ አሁን ብትጠይቀኝ ጭንቅላቴ ውስጥ የማስበው አይነት ኑሮ መኖር የምፈልግ አይነት ሰው ነኝ። ስለዚህ እሱም ያንን ህይወት በወንድም ዘንድ ሊኖር ይችላል የሚያስበውን አይነት ኑሮ መኖር። ስለዚህ ያንን ጊዜ እየፈጀበት ነው የሚሄደው። ስለዚህ ሴቷ ደግሞ ያንን ጊዜ መፍጀት አትፈልግም፣ ምክንያቱም እድሜ የሚባል ነገር አንተ እንዳልከው ይመጣል እና ለዛ ነው ብዙ ጊዜ እንትን ብለው ቶሎ የመለያየት በያንጌጃቸው እንትን ብለው
ራሳቸውን ስላልቻሉ ቶሎ የመለየት ፕሮባቢሊቲ የሚመጣው ብዬ የማስበው። እዚህ እኔ ደግሞ አንዴ ከተለያየሁ በኋላ እንዳልኩ ያለፈው ህይወቴ ያስጨንቀኝ፣ በቃ ወደፊት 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 መራመድ ነው የምፈልገው። ሪግሬት የሚባል ነገር ውስጤ እንዲገባ አልፈልግም። እና ይሄ ነው ፎሚ። በጣም የምትፈሪው ነገር ምንድን ነው? ወይም ደግሞ ፈሪ ነሽ? በጣም የምፈራው ነገር አይ ቲንክ በቃ ትንሽ ያልኩት ወደፊቴ ሊያስፈራኝ ይችላል። በቃ ፊቴን አስበዋለሁ። ማሰብም አልፈልገው ከራሴ ኮንትሮል ውጪ ስለሆነ ነው። ግን በቃ ጭንቅላቴ ውስጥ ያለውን ወይም ድሪም ያደረግኩት ፐርፐዜን ሳላገኝ ስቀር ያስፈራኛል። እኔ ሁሌ በቃ ፐርፐዜን ማግኘት ፈልጋለሁ። እዚች ምድር ላይ ለሆነ ፐርፐዝ ነው የመጣሁት። ያንን ፐርፐዝ ሳላሳካ ካለፍኩኝ ያሳስበኛል ወይ የሚያስፈራኝ ያ ነገር ነው። ሌላ ያስፈራታል። እባብ ሊያስፈራኝ ይችላል። በማስፈራት ደረጃ ከፍታ ያስፈራኛል። ለምሳሌ እንደዚህ በማስፈራት ደረጃ እንጂ ይሄ ኮሜንቶች፣ የሰው ሀሳቦች፣ እንደዚህ አይነት ነገሮች አያስፈሩሽም? ኮመንት፣ የሰው ሀሳብ ምናምን፣ አጠቃላይ የምትፈሪ ሰው አይደለሽም? አይ ይሄን ያክል የሚያስፈራ ነገር አይደለም። አይደለሽም? ቼክ እናድርገው እስቲ። እድሜሽ ስንት ነው? እድሜ አሁን 29። 29? ስለዚህ አሁን 29 ከሆንሽ በቅርቡ ሰርግ ልንበላ እንችላለን ማለት ነው። ቅድም ካልኩ ላበሉም ትችላላችሁ። ፕሮባቢሊቲውን ስንሰራ 50-50 ከሆነ ልበሉም ትችላላችሁ፣ ላበሉም ትችላላችሁ። አዎ። ስራዎች ላይ ደግሞ እንመለስና ስራዎች ላይ ኮሜንቶች ይኖራሉ። የሚያዝናኑ የሚያስታቅቁም ሊኖሩ ይችላሉ አይደል? ምን አገባሽም የሚል ኮሜንት ሊኖር ይችላልና ሰዎች ደግሞ አንቺ ላይ መነጋገር የሚያደርጓቸው ሀሳቦች ይኖራሉ። በደንብ አይምሮሽ ውስጥ የተቀረጹ ፈታ ያልሽባቸውም ትንሽ ደንገጥም ያልሽባቸው የምታስታውሻቸው የሰው አስተያየቶች ኮሜንቶችን እስቲ መለስ ብለን እናያቸው። ኮመንቶች፣ አንዳንድ በጣም የሚያስቁኝ ኮመንቶች ወይም ኮመንት የሚያደርጉት ሰዎች የሚያስቁኝ ሙሉ ቪዲዮን ከጨረሱ በኋላ ምን አገባሽ በሰው ህይወት ውስጥ ምን አገባሽ የሚልኝ አሉ። አሁን ያስቀኝ እስከ መጨረሻ ድረስ አይተውታል እኮ የመጨረሻውን ሀሳብ ጠቅሰው ምን አገባሽ የሚሉኝ ሰዎች አሉ። ሌላ ደግሞ የሼፍ ዮሐንስ ላይክ አደረገ ያልኳቸው ጊዜ ለምሳሌ ወይኔ ምን አስቦ ነው ምናምን ስላቸው ምንድን ነው ያሉኝ፣ በኡጋንዳ እንትን በኡጋንዳ ጣል ሊያጥንሽ ነው አሳ ቁርሶ ሊያረግሽ ነው ያሉኝ አሉ። ደግሞ ሲቪሽን አስገቢ ያለኝ ፖሊስ አባልም አለ። እንደዚህ እንደዚህ እንትን ይሉኛል። እዚህ ላይ ሼፍ ዮሐንስ ላይ ምን ትዝ አለኝ መሰለሽ፣ አንድ ቀን ጋብዛሃለሁ ትጋብዘኛለህ ተስፋ አድርጋለሁ ብለሽዋል። አዎ ብየዋለሁ። አሁንም አለ ተስፋዬ። ሼፍ ዮሐንስ ደግሞ አሁን ፖሚ እዚህ ሸማ ቲቪ ላይ ቀረበች ከተባለ ያየዋል። እርግጠኛ ነኝ። ወይኔ እሺ፣ እርግጠኛ ነኝ። አሁንም አልቀየርሽም ንገሪ እስቲ። አልቀየርኩም አልቀየርኩም። ውይ ሼፍ፣ አሁንም በቃ ብቀምሰው ብቀምሸው አውቃለሁ። እሱ ሬስቶራንት ሄጄ በልቼ አውቃለሁ። በእውነቱ በጣም ይጣፍጥ። አልተገናኛችሁም? አላገኘሁት። እስቲ ንገሪ አሁን ጋብዘኝ። በቃ ሰርተህ በዛ እጅ ተሰርቶ እንዳልከፋህ እንዳልደበረህ ለማወቅ ስለምፈልግ በቃ ጋብዘኝና ይሄ ነው መልእክትሽ? ይሄ ነው መልእክቴ። ከዚህ ከምትሰሪያቸው የኢንቨስቲጌሽን ስራዎች መካከል በቅርቡ የአርቲስት ቴዲና የኑሐሚንን ሰርተሽ ደግሞ የሆነ እስቲ ሌሎች ሰዎች ላይ ደግሞ እስቲ ስታተሳቸው ምንድን ነው፣ አሁን ያሉበት ነገር ምንድን ነው እንድንል አድርገሻል። እና እንዴት ነበር ያ መንገድ የተጠራበት መንገድ ቪዲዮ አጠቃላይ ቪዲዮ እንግዳ ሰውና የኑሐሚን ቪዲዮ ያው የደረሰኝ መረጃ አንድ ላይ እንደሚኖሩ ነው። እኔ ደግሞ ማጣራት ስላለብኝ እንደመጣ አላቀርበውም። እዚህ ማጣሪያዎች ስሰራ እንግዲህ እንዳልኩት ቪዲዮ ላይ አንዳንድ ተመሳሳይ የቤት እቃዎች አሏቸው። እሱ ጋርም ሄጄ ሳይ እሷ ጋርም ሄጄ ሳይ እንትኖች የማብራት እንትን ጌጦች ተመሳሳይ ያላቸው ኢቭን የሚባል ይሄ የሶፋ ትራሳቸው እንኳን የተመሳሰለ ነው። እና በሱ አድርጌ አቅርቤ ያለሁ። መስታወቶች ረዱሽ? እዛ ላይ መስታወቶች አልረዱኝም። እዛ ጋር የቤት እቃዎቻቸው ናቸው የረዱኝ። ስለዚህ እንመን ማለት ነው ኑሐሚን እና እንግዳ ሰው ሀብቴ ወይም ቴዲ በዛ ሰዓት ባቀረብኩበት ሰዓት አንድ ላይ ናቸው ብዬ እንግዲህ አቅርቤ ያለሁ። አሁን አላቀርብም። እኔ እኩል ነው አይደለም፣ እኔ ማስረጃዎችን ነው የማቀርበው። ከዛ በኋላ ሰው ናቸው አይደሉም የራሱ ውሳኔ ነው ከዛ በኋላ የሚወስነው። እኔ ግን ማስረጃ የማቅረብ ስራ ብቻ ነው የምሰራው። መልካም። ከመሀል ላይ የምርጫ ጥያቄ እናስገባ። ያው ቆሎ ታይም ላይ ብዙ ጊዜ የመጡ እንግዶቻችን ምርጫ ይመርጣሉ እና
ላንቺም ቀለል ቀለል ያሉ ምርጫዎች አዘጋጅተንልሻል። በጣም ቀለል ያሉ ተዘጋጅተሻል አይደል? ከባድ ነው ሰው መምረጥ። ካንድ ሰው አንድ ሰው መምረጥ ይከብዳል። እሺ ከ አማኑኤል አማኑኤል ተስፋዬና ከሼፍ እኔ እኮ ሁለቱም እንትኖች እኮ ናቸው የቤቶች ናቸው ብያለሁ አይደል? እንዴት ከቤተሰብ አንዱን ታሰልጣለህ? አሁን ፈርጦችሽ ላይ ለምሳሌ ቤትሽ አንድ ብቻ ፎቶ መስቀያ ካለ ያማኒል እንደ ምትሰቀይ ወይስ የሼፍ ዮሐንስ? ወይ ሼፍ ዮሐንስ ይሰቀላል ምግብ እየሰራ ምናምን የሚያምር ይመስለኛል እሱ። ስለዚህ ሼፍ ዮሐንስ ፖሚ ቤት ላይ በትልቁ ይሰቀላል። አዎ ይሰቀላል። ፎቶ ማን ሊያነሳሽ ነው? እሺ እኔ እኮ ችግር የለብኝም ፎቶ ስላልሽ ችግር የለው። ከሰላም ተስፋዬና ከሄርመሉል ሰላም ተስፋዬ በስራዋም በምኗም ቀድሜ ማድናቂዋም ስለነበርኩ ነው መሰለኝ። ተመልካቾች እያያችሁ ነው ያንን ግሩፕ ነው እሷ። የትኛው ምንም ግሩፕ የለም እዚህ ጋር አለ ቲክቶክ ላይ ያኛውን ግሩፕ አለ የሰላም ተስፋዬ የለም አለ የነ ሼፍ ዮሐንስን ያን ግሩፕ መጣለች። ግዴታ አንድ መምረጥ ስላለብኝ አይደል? በነገራችን ላይ ብሎክ ያረገብሽ ምክንያትም በዚሁ የሚገለጽ ይመስላል። አይ ፍታዊ ነኝ እኔ እኮ ብያለሁ። ብዙ ፍታ አይደለሽም ለሼፍ ታዳያለሽ ብለውኝ እንግዲህ መስለታ የሼፍንም ሃፒ በርዝዴ ብያለሁ የሄርመንንም ሃፒ በርዝዴ ብያለሁ። አላዳለሁም እንዶ አማኒል ብሎክን እንዲያነሳው ትፈልጋለሽ? ፍላጎቱ ከሆነ ያንሳው ባይሆንም ምንም ችግር የለውም። 130,000 አካውንት ይከፈታል አንዱ ቢዘጋ። መልካም ወደ ሙዚቃ እንምጣና ደግሞ አንድ ቪዲዮ ሰርተሻል አሁን ከሰሞኑ በተለይም ቴዲዮ ይለያል የሙዚቃ አልበም ወጥቷል። ከዛ ባለጋራ የመጣ ነው ብለሻል። ከዛ ከቴዲዮ ሙዚቃዎች ደግሞ ሙዚቃ አልበም ውስጥ 6 ሙዚቃዎችን በደንብ ሰምቻለሁ ብለሻል አላልሽም? ስለዚህ ከ10 ትራክ ነው ያለው የቴዲዮ የሙዚቃ አልበም። ከ10 ትራክ 6 ወደድሽ ማለት በአሁን ባለው የኢትዮጵያ የሙዚቃ ኢንዱስትሪ በጣም ምርጥ አልበም ነው ማለት ነው። ቴዲዮን አስቀድመሻል ከልጅ ሚካኤል የሚንጸባረቅ ነገር አለው። አይ ቴዲዮ አሁን በቅርብ አይደለ አልበሙን ያወጡ? ስለዚህ አሁንም የምሰማው የቴዲዮ ነው። ስለዚህ እንደወጣ ላይክ በአንድ ሰዓት ውስጥ ምናምን ነው ያየሁት ሙሉ እንትኖቹን ሙሉ ትራኮቹን ሰምቻቸዋለሁ። እና ከ10 ትራኮች ውስጥ አዎ 6ቱን በጣም ወድጃቸዋለሁ። እና ራሱ ነው ባለጋራ ያለው። እኔ ደግሞ ማን ነው ባለጋራ ብዬ ጠየኩኝ እንጂ እኔ ባለጋራው ማን ይሁን እንትና ነው አላልኩም። ባለጋራሽ ማን እንደሆነ አጣቂ የኔንም አውቃለሁ። የሱን ባለጋራ እንዴት ላቅ እችላለሁ? እርግጠኛ ነሽ? ተመልካቾች ወረታችሁ ወርዳችሁ የፖሚ አካውንት ላይ የልጅ ሚካኤልን ባዮግራፊ ሰርታለች። መልካም ቆይታ ነበረ። ሸማ ቲቪ ላይ በቆሎምታ የመሰናዶ አብራችሁ የነበራችሁ በቲክቶክ በተለይም የብዙ ሰለብሪቲዎች ወይም ደግሞ የአርቲስቶችን ገመና ከስልካቸው ጀምሮ እስከ ህይወት ውጣ ውረዳቸው የሚሄዱበትን ቦታ ጭምር እያሳየችን አዳዲስ መረጃዎችን የምትሰጠን ባልተለመደ የቲክቶክ ኮንቴንት ብቅ ብላ አሁን ተወዳጅነትን ያገኘችው የመጣችው ፖሚ ነበረች። ሸማ ቲቪ ስለመጣሽ ጊዜሽን ስላካፈልሽን እጅግ አድርገን እናመሰግናለን። እኔም በጣም ነው የማመሰግነው።